Assalamualaikum warahmatullahi wabarakatuh. Dina የተከበራችሁ የሳዳም ቲዩብ ተመልካቾች እንዴት ናችሁ? ሁላችሁንም በያላችሁበት ሰላማችሁ ያብዛላችሁ እያለሁ ዛሬ አብዛኞቻችሁ የሚያስደስት ነገር ነው። ብዙዎቻችሁ የጠየቃችሁኝ ትክክለኛ መረጃ ነው ማለት ነው ይዤላችሁ የመጣሁት። እንግዲህ ስለዚህ ጉዳይ ሲነሳ ሳዳም ቲዩብን ማንሳታችሁ ያው የማይቀር ነው። ነገር ግን በጣም ብዙ የተለያዩ መረጃዎችን ተሰማላችሁ፣ ታደምጣላችሁ። አሁን ላይ መረጃ የሚሸጥበት ጊዜ ስለሆነ ማለት ነው። ስለዚህ ዛሬ ዘንባቸው የመጣነው ምንድነው? ትክክለኛ የሆነውን መረጃ 7 ቆርቆሮ ዘመናዊ ብሎኬት ቤት ለመስራት ስንት ብር ያስፈልጋችኋል? ምንድንስ ነው የሚያስፈልገው? ይሄን የምነግራችሁ አሁን እኛ በምንሰራበት አካባቢ ያለውን ኮስት ነው የምነግራችሁ። እኛ የነገርናችሁን እነዚህ ዝርዝሮችን እስከ አይነታቸው ጭምር ያው ከኢንጂነር ጋር ነው ዛሬ ብቅ ያልኩት ማለት ነው። የሳዳም ኦንላይን ኮንስትራክሽን ባለሙያ ማለት ነው። ያው ባለሙያ ያው ብቅ ብያለሁ። እስኪ ሙያው ላይ የሚያጋጥማቸው ችግሮች ብዙ ሰዎች ማወቅ ስላለባቸውና ብሩ ደግሞ ተወደደ ቀነሰ የሚለውን ነገር እንድትረዱት በሚል የሁሉንም የአይነታቸው ለምሳሌ ቆርቆሮ ስንት ቆርቆሮ እንደሚያስፈልግ ታውቃላችሁ። ድንጋይ ስንት ቢያጆ ደግሞ ገለገጤ ስንት ቢያጆ አሸዋ እንደሚያስፈልግ ያንን ጭምር ዘላችሁ የመጣ ነው። ስለዚህ ይሄን ሙሉ መረጃውን ከተከታተላችሁ እናንተ በአካባቢያችሁ ባለው ዋጋ እየጠየቃችሁ ሂሳባችሁን መደመር ብቻ ነው የሚጠበቅባችሁ ማለት ነው። ስለዚህ እስከ መጨረሻው በትዕግስት እንድትከታተሉ እንጋብዛለን። እኛ ስራውን እየሰራን ያለን ለቪዲዮ ለዩቲዩብ ቪዲዮ ብቻ ሳይሆን ከቪዲዮ ለምናገኘው ብር ሳይሆን ስራው ላይ ያለን ሰውንም እያገለገልን እየተጠቀምን በዛ ልክ ስራው ላይ ኤግዚስት የሆነ ድርጅት ነን። እንደ ድርጅት ያለ ሂሳብ እዚህ ጋር ይወጣላችሁ። ከባለሙያ ጋር ጥሩ ቆይታ እንዲኖራችሁ እንጋብዛለን። 7 ቆርቆሮ ዘመናዊ ብሎኬት ቤት ለመስራት አሁን ባለው ኮስት ኤስቲሜሽን ምን ያስፈልጋል፣ ከስንት ብር እስከ ስንት ብር ድረስ ይበቃችኋል የሚለው ሙያውን ገለጻዎችን ሙሉ እስከ መጨረሻው በትዕግስት እንድትከታተሉ እንጋብዛለን። አብራችሁ ቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሳዳም ቲዩብ ቤተሰቦች እንዴት ናችሁ? እንደምን ከረማችሁ? ከኛ ጋር ሁሉ ሰላም ነው። ዛሬ የተባለ ቪዲዮ ነው ተመልሰን ወደ እናንተ የመጣ ነው። 7 ቆርቆሮ የብሎኬት ቤት ምን ያክል ማቴሪያሎች እንደሚያስፈልጉትና በዋጋ ደረጃ ምን ያክል ኮስት እናደርግበታለን የሚለው ዘርዘር ያለ የሙያ መረጃ ወይም ትንታኔ ልንሰጣችሁ ነው ወደ እናንተ የመጣ ነው። ለቻናሉ አዲስ ሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ቤተሰቦች ደግሞ ቪዲዮውን ላይክ አድርጉት ማለት ነው። እንዲሁም ለደረሳችሁ ሰዎች እንዲዳረስ ሼር በማድረግ ከኛ ጋር ሁኑ። እጅግ እናመሰግናለን። እንግዲህ ዛሬ ልነግራችሁ የፈለግነው ዝርዝር መረጃዎች ከቆርቆሮ ጀምሮ እነ ድንጋይ እነ ሲሚንቶ እና አሸዋ እና ብሎኬት እነዚህ ማቴሪያሎች የምንጠቀምባቸው ምን ያክል ነው፣ ለ7 ቆርቆሮ ምን ያክል ብዛት እንጠቀማቸዋለን፣ ፕላስ ደግሞ ቶታል ኮስታቸው ከምን እስከ ምን ይሆናል የሚለውን ለእናንተ እናሳያለን ማለት ነው። እስከ ፍጻሜው ከኛ ጋር ሁኑ። ቆርቆሮ እንዳልነው ወደ 7 ፒስ አካባቢ ወይም ደግሞ ብዛት 7 ቆርቆሮ ፍሬ ማለት ነው በፒስ 7 አካባቢ ያስፈልገናል። ድንጋይ ስንመለከት ደግሞ ድንጋይ 9 ቢያጆ እንፈልጋለን። ድንጋይ የሚያስፈልገን ያው ፋውንዴሽኑን ለመስራት ማስነሪ ወርክ ወይም ደግሞ የአባቬኒጄልና ከመሬት በታችና ከመሬት በላይ ያለውን የግንብ ድንጋይ ወይም ደግሞ የድንጋይ ግንብ ሰርተን ወደ ላይ የምናወጣበት ማለት ነው። መሀል ላይ ሰሌክት ፓርቲሎች ምናምን ይኖሩታል። መሬት ከተቆፈረው በኋላ ድንጋይ ነው የምንጠቀመው። ድንጋይ ውስጥ ያው የድንጋይ ግንብ ነው ያለን። አብረን ደግሞ 9 ቢያጆ ያስፈልገናል ማለት ነው ግንባታውን ለመገንባት። እነዚህ ሃርድ ኮርን ጨምሮ የቦርድ ድንጋይን ጨምሮ እነዚህ ቶታሊ ይሄን ያህል ያስፈልገናል ማለት ነው። ሲሚንቶ ወደ 200 ኩንታል አካባቢ ነው የምንጨርሰው መጀመሪያ ጀምረን ከፋውንዴሽን ወይም ደግሞ ከመሰረቱ ጀምረን እስከ ፊኒሺንግ ወርክ ድረስ 200 ኩንታል በቂ ነው ተብሎ ይገመታል በግንባታ ሳይንስ ማለት ነው። ስለዚህ ሲሚንቶ የተለያዩ ሲሚንቶ አይነቶች አሉ። ኦፒሲ እና ፒፒሲ የሚባሉ ሲሚንቶ ታይፖች አሉ። ኦፒሲ የሚባለው ብዙ ጊዜ ኮስቲ ናቸው። እነዚህ በጣም ውድ የሚባሉ ናቸው። የምንጠቀማቸው ግን በጣም እርጥበታማ ቦታ የሚባል አካባቢ ላይ ወይም ደግሞ ውሃ የሚበዛባቸው ቦታዎች ላይ የምንጠቀማቸው ናቸው። እጅግ በጣም ጠንካራ ስለሆነ ማለት ነው። ይሄኛው ፒፒሲ ነው ወይም ደግሞ ኖርማል ሲሚንቶ እኛ የምናውቀው እነ ዳንጎቴ እነ ደርባ ምናምን የሚባሉ ሲሚንቶዎች፣ እነዚህ እያንዳንዳቸው ሲሚንቶዎች ኦፒሲ እና ፒፒሲ ያመርታሉ። የተለያየ አይነት መልክ ነው ያላቸው። ግን እኛ ፒፒሲ በሚባለው ሲሚንቶ ወደ 200 ኩንታል አካባቢ ያስፈልገናል ማለት ነው። በዋጋ ደረጃው ላይ ያለው ቀንሷል ተብሎ የሚነገረው ማክሲመሙ 1000 ብር ነው። ቀንሷል ተብሎ ደግሞ በመንግስት አሁን ወጀ መጥቶበት ዋጋው ተተመኗል ተብሎ የሚነገረው አብዛኛው ቦታ ላይ እስከ 1000 ብር ድረስ ከ950 ብር እስከ 1000 ብር ድረስ ባለው ዋጋ አሁን እየተሸጠ የሚገኘው ግን አንዳንድ ቦታዎች ላይ በሱቅ ደረጃ እንደዛ ከተባለ ይሄ ነገር ከ1500 እስከ 1600 ድረስ ነው የሚሆነው ማለት ነው። እንግዲህ ሁሉም በየአካባቢው ያለ ነገር ይሰራል። አሸዋ የምንጠቀመው ወደ 6 ቢያጆ አካባቢ አሸዋ እንጠቀማለን። ሁለት አይነት አሸዋ አለ አሁን እዚህ ጋር የመጀመሪያው አሸዋ የወንዝ አሸዋ ተብሎ የምንነምቆ ነው። በተለምዶ የወንዝ አሸዋ ነው ኖርማሊ ሙዙስ ወጥቶ ወደ ግንባታ አገልግሎት የምንጠቀምበት ነው። ሁለተኛው ደግሞ 00 የሚባል ጠጠር እንደ አሸዋ መጠቀም እንችላለን ማለት ነው። 00 ጠጠር አንደኛ ለፕላስተሪንግ መጠቀም እንችላለን። 00 ባብ ኮንክሪት ወይም ደግሞ ግሪደንት ይባላል ወይም ደግሞ የጠጠር አይነቶች ናቸው። ታይፕ አላቸው። ለአርማታ ሲሆን 02 እንጠቀማለን። አሸዋ ደግሞ መጠቀም ከፈለግና ለፊኒሺንግ ስራዎች የምንፈልግ ከሆነ 00 እንጠቀማለን። እነሱ 6 ቢያጆ አካባቢ ይፈልጋል ማለት ነው። ምናልባት 00 ላይ የምንጠቀም ከሆነ ከ6 ቢያጆ ሊያንስ ይችላል። ምክንያቱም 00 ጠጠር የምንጠቀመው በጣም ብዛት ስለሚኖረው የሚወርቅ የለውም ማለት ነው። የወንዝ አሸዋ ሲሆን ግን እየተነፋ ሲል በሚወዘወዝበት ሰዓት ላይ ድንጋዩ የመውረድ ነገር ስለሚኖር ያቀናንሰዋል ማለት ነው። ብሎኬት ወደ 2800 ብሎኬቶች እንጠቀማለን። ባለ 20 ኤክስተርናል ወል ላይ የምንጠቀመው ነው። ባለ 15 ወይም ደግሞ ባለ 10 ኢንተርናል ወል የሚባል ፓርቲሽን ስራዎችን የምንጠቀምባቸው የብሎኬት አይነቶች ይሆናሉ ማለት ነው። ሌላው ደግሞ እዚህ ጋር ተያይዞ የእንጨት ስራ ይኖረናል። እንጨት ስራ ለጣራ እንጠቀማለን። ስካፎልዲንግ እንጠቀማለን። ክሪስቲ ፖንቲ የሚባሉ የተለያዩ የሰፖርት እንጨቶች ናቸው። ክሪስቲና ስካፎልዲንግ የሚባሉት ለመሰላልና ቢሙን ወይም ደግሞ ኮለኑን ወጥሮ የሚይዝልንና ባለበት ሞልድ ለማድረግ ስንሞክር ወይም ደግሞ ሞልድ አርማታ ለመሙላት ስንጥር የምንጠቀመው የእንጨት አይነት ነው ማለት ነው። እንግዲህ እንደዚህ ጠቅለል ብለው ወደ ሂሳብ ይገባሉ ማለት ነው። ምክንያቱም ጣራ ስራ በእንጨት ነው የምንሰራው አቅሙ ላይ ያለን ማለት ነው። ቢቻልና አቅሙ ላለው ግን ባለክስ ቢሰራ አይበለጠ ጠንካራ ይሆናል ማለት ነው። በኢጋብ ጣራዎች ወይም በኢጋብ ይባሉ ቆቆሮ የምንጠቀም ከሆነና በቡለን ማሰር የምንችል ከሆነ ማለት ነው። በቡለን የማይታሰሩ ደግሞ ኖርማል ቆቆሮዎች ሆኖ የምንጠቀመው ሚስማር ይሆናል። ሚስማር ደግሞ ኦልሞስት ወደ 18 ካርቶን አካባቢ ያስፈልገናል ማለት ነው በብዛት ማለት ነው። ሌላው ምንድነው ቻክና ቦርድ ስራ ወደ እንትኑ ስንገባ ማለት ነው። ፊኒሺንግ ስራዎች ላይ ስንገባ ቻክና ቦርድ ይኖርናል። ከነዚህ በፊት ግን ብረት ስራዎችን እንመለከታለን። ብረት ስራ ባለ 8 ብረት አለ። ዲያሜትሩ ባለ 8 የሆነ ዲያሜትሩ ባለ 10 የሆነና ባለ 12 የሆኑ የሶስት አይነትን ብረቶችን ተጠቅመን ነው ይሄንን ቤት የሰራነው ማለት ነው። ብቻና ከነዚህ ተወሰነ የጨመረ ቢሆን ሞር ቤቱ ጠንካራ ያደርገዋል። ባለ 8 ስንጠቀም 58 አካባቢ ፒስ ብረቶች ያስፈልጉናል። ባለ 10 ስንጠቀም ወደ 20 አካባቢ ፍሬዎች ያስፈልጉናል። ባለ 12 ስንጠቀም ደግሞ እንደዚሁ 20 ፒስ ወይም ደግሞ ጠቅላላ ወደ 20 አካባቢ ብረቶች ያስፈልጉናል ማለት ነው። እንግዲህ እነዚህ ብረቶች ለምሳሌ ባለ 8 የምንጠቀመው ስታፋ የሚባል ወይም ደግሞ ስቴራፕ ይባላል ለማሰር ማለት ነው። ለምሳሌ ቢም ሊሆን ይችላል። ግሬድ ቢም፣ ቶፕ ታይም ቢም ወይም ደግሞ ኮለል ሊሆን ይችላል። የምናስርበት እያስተሳሰርን የምንሄድባቸው ባለ 8 እንጠቀማለን። ባለ 10 ደግሞ ግሬድ ቢም እና መሬት ላይ የሚነጠፍና ከላይ ጣራው ላይ የሚሸከመውን ግሬድ ቢም ወይም ደግሞ አግዳሚ ምንሰራበት ይሆናል ማለት ነው። ባለ 12 ግን ቋሚ ነው ማለት ነው የምንጠቀማቸው ወይም ኮለል የሚባሉት ኮለመን ተብሎ ይታወቃል ማለት ነው። እንግዲህ ይሄን ያህል ማቴሪያሎችን እንጠቀማለን ማለት ነው በዚህ ጋር። ሌላው ምንድነው ቻክና ቦርድ ስራ አለ። ቻክና ቦርድ ስራ እነዚህ ወደ ፊኒሺንግ ስራዎች ናቸው። የቀለም ስራ ፊኒሺንግ ስራ ነው። ኳርትዝ ስራ የቀለም የፊኒሺንግ ስራዎች ናቸው ማለት ነው። ሌላው በርና መስኮት ይኖረናል። በርና መስኮት እንግዲህ ለዚህ ለሰባ ቆርቆሮ ምን ያክል ያስፈልጋል ከተባለ 3 ሜትር የሆነ አንድ ፍሬንች ዶር ያስፈልገናል። ኖርማል የሚባሉ በሮች ደግሞ 1 ሜትር በ2 ሜትር ከ80 ወይም ደግሞ በ3 ሜትር የሆነ ሁለት በሮች ያስፈልጉና በመስኮት ደረጃ ደግሞ ቁመታቸው 1 ሜትር ከ80 ስፋታቸው ደግሞ 1 ሜትር ከ20 የሆኑ መስኮቶች ወደ 3 አካባቢ ያስፈልጉናል ማለት ነው በእንትን ደረጃ። ይሄ ራሱን የቻለ ዋጋ አሁን ባለው ሰርተን በአንድ መናቀር ይሆናል ማለት ነው። አሁን እነዚህ በኢሚቴሽን ከሆነ የኢሚቴሽን ዋጋ አሁን ላይ ቅርብ ጊዜ ሰሞኑን የተሰራበት ያለው ዋጋ በሜትር ካሬ ወደ 5000 ብር አካባቢ ነው እየተሰራ የሚገኘው። የአሉሚኒየም ስራዎችን እንጠቀም ካለን አሉሚኒየም እጅግ በጣም ኮስቲ ናቸው፣ በጣም ውድ ናቸው ማለት ነው። አሉሚኒየሞችን እንግዲህ መጠቀም ለሚፈልጉ ሰዎች በጣም የሚያምር ነው። እጅግ በጣም ዘመናዊ የሚባል ነው። በዋጋ ደረጃ ገና ሁላ ያለው ሚኒመም ከ9 ሺህ እስከ 10 ሺህ በላይ ነው በአንድ ሜትር ካሬ የሚገኘው ማለት ነው አልሙኒየም ስራ እና ኳርትዝ አሉ። ሌላው ደግሞ ለባለሙያ የምናወጣው ወጪ ይኖርናል። ለፊኒሺንግ ባለሙያና ሲቪል ወርኩን ለሚሰሩት ባለሙያዎች የምናወጣው ወጪ ይኖርናል ማለት ነው። በተመሳሳይ ደግሞ መጨረሻ ላይ ለብቻ የምንሰራቸው ሴፍቲ ታንከር ይኖርናል። ሌላ ደግሞ አጥር ስራ ይኖርናል። ሴፍቲ ታንከር የተለያዩ አይነት ሴፍቲ ታንከሮች አሉ። ሰዎች በያቅማቸው እንደያቅማቸው ነው የሚሰሩት ማለት ነው። ሴፍቲ ታንከር በኮንክሪት የሚሰራ ሴፍቲ ታንከር አለ። በሶ ማስነሪ ደግሞ በማስነሪ ወል ተደርጎ ወይም ደግሞ በድንጋይ ግንብ ተደርጎ የሚሰሩ የሴፍቲ ታንከር አይነቶች ይኖራሉ ማለት ነው። ሴፍቲ ታንከር ስንሰራ የሚሸከመው ሎድ ታሳቢ ማድረግ ተገቢ ነው። ግቢያችን ውስጥ የሚገባው ምን አይነት መኪና መግባት ይችላል፣ ምን አይነት የሰው ብዛት ይኖራል እዚያ ቦታ ላይ እና ምን የሚለው ነገር ታሳቢ አድርጎ መኪና የሚቆምበት ከሆነ መሰራት ያለበት እጅግ በጣም ጥንቃቄ ስለሚፈልግና ክብደት የሚበዛባቸው ቦታዎች ላይ የምንጠቀማቸው ብረት ታይፖች አይነቶች ይኖራሉ ማለት ነው። ስለዚህ ሴፍቲ ታንከር ሲሰራ ሌላ ቪዲዮ ጀነራላችሁ ቀርባለሁ። ምክንያቱም ራሱን የቻለ ሌላ ስፖን ሴፍቲ ታንከር አሰራር ማለት ነው እጅግ በጣም ጠቃሚ መረጃ ስለሚሆን ቀጣይ ሌላ ቪዲዮ ጀነራላችሁ የሚቀርብ ይሆናል። ለዚህ ግን ሴፍቲ ታንከር በጣም በጥንቃቄና በተገቢ መልኩ መሰራት ይኖርበታል ማለት ነው። ሴፍቲ ታንከር ብቻውን ቀለል አድርገን ስንሰራው ኖርማል የሚባሉ ሴፍቲ ታንከሮች ከ160 ሺህ እስከ 170 ሺህ ብር ድረስ ኮስት እናደርግባቸዋለን ወይም ደግሞ በዋጋ ደረጃ እናወጣባቸዋለን ማለት ነው። ይሄ ቤቱ ጋር የሚገባ አይደለም። ይሄ የምንነግራችሁ ዋጋ ብቻውን ያለ ስለሆነ ነው። አጥር ስራ ደግሞ እንደ አጥሩ ሲመንት ይወሰናል ማለት ነው። እንግዲህ አጥሩ ቀለል ያለ ከሆነና ሚኒመም ከ10 ሜትር ያልበለጠ ከሆነ በግንብ አጥር ተሰርቶ ወይም ደግሞ ድንጋይ ግንብ ከስር ተደርጎለት የብሎኬት ስራዎች ተሰርተውለት ፊኒሺንግ ወይንም ፕላስተሪንግ የሚባለው ስራ ወይም ደግሞ ልስንና ግርፍ ስራዎች ተሰርተውለት ከ120 እስከ 130 ሺህ ድረስ ኮስት እናደርግበታለን ማለት ነው። ወደ ቤቱ ግን ስንመለስ ምንድነው እነዚህ ይሄን 70 ቆርቆሮ ከተጨን ወደ 9 ቢያጆ ድንጋይ ወደ 200 ኩንታል ሲሚንቶ ወደ 6 ቢያጆ አሸዋ ወደ 2800 ብሎኬቶችን ከፈለግን ብሎኬቶቹ እስከ እንትኑ ድረስ ማለት ነው እነዚህ ገጠር ላይ የሚሰሩት ወይ ደግሞ እንትን የሚባል ማፈኛዎች ጨምሮ ማለት ነው። እንግዲህ እንጨት ስራዎችን ጨምሮ ለሚስማር ወደ 18 ካርቶን ቻክና ቦርድ ስራ አለ፣ የቀለም ስራ እንዲሁም ኤሌክትሪክ ኢንስታሌሽን የሚባል ኤሌክትሪክ ዝርጋታዎች አሉ። ኤሌክትሪክ ዝርጋታዎች እንደዚሁ በጥንቃቄ መሰራት የሚኖርባቸው ይሆናል ማለት ነው። ማንኛውም ባለሙያ እንደፈለገ አድርጎ የሚሰራቸው ነገሮች አይሆኑም። ምክንያቱም ዘመናዊ ቤት ከሆነ ቻክና ቦርድ ስንሰራ ውስጡ ላይ ተቀበው የሚቀሩ ናቸው። ግድግዳ ላይና መሬት ላይ እንዲሁም ጣራ ላይ የሚቀበሩ ስራዎች ናቸው ማለት ነው። ስዊሽ ሲሆን ግድግዳ ላይ ይቀብራለን። ሶኬቶች ደግሞ መሬት ለመሬት ነው የሚመጡት ማለት ነው። ቋራቸው መሬት ለመሬት ወስደን የምናመጣቸው ይኖራሉ። ከላይም የምናወርዳቸው ይኖራሉ ቋራቸውን ማለት ነው። አስፈላጊ ከሆነና መሬቱ የማይመች ከሆነ ከላይ እናወርዳለን። ቢሆንና ቢቻል ግን መሬት ላይ ተዘግተው ሶኬቶች ራሳቸውን ችለው ቋራቸው ለብቻ ቢሆን የበለጠ ተመራጭና ተወዳጅ ይሆናል ማለት ነው። እንግዲህ ተመልካቾቻችን ይሄንን ያህል ዝርዝር የሰራናቸው እንትኖች ጠቅላላ እስከ ስንት ድረስ ኮስት እናደርጋለን ካለ ከ1,300,000 ብር እስከ 1,400,000 ብር ቶታሊ ኮስት እናደርጋለን ማለት ነው። ይሄ እንግዲህ መሬት ላይ ያለውን ሀቅ ስንነግራችሁ ነው። ምናልባት ይሄ በተግባር ቤት እየሰራችሁ ያላችሁ ሰዎች በብዛት ታውቁታላችሁ። እንዲሁም ደግሞ አሁን ላይ ያለውን የዋጋ ንረት መመልከት ይቻላል ማለት ነው። ከዛ አንፃር 1,300,000 እስከ 1,400,000 ብር ይሄንን ቤት ከመጀመሪያ ጀምሮ እስከ ፊኒሺንግ ስራ ድረስ ማጠናቀቅ እንችላለን ማለት ነው። በአጭር ጊዜ ውስጥ በዚች በአንድ ወር ውስጥ ይሄን ቤት በጣም ባማረ የመጡ ከስተምሮች ሁሉ በጣም በሚገርማቸውና ተሳሰነን ይገባል እስኪሉ ድረስ والله የሌለ እርካታ ነው። ትልቅ ደስታ የተሰማኝ ሰዎችን ችግር የሚፈታ አይዲያ ደግሞ ሲኖር ሞር ሪቪው ያድጋል እና የኦንላይን ስራ ሁላችሁም ሰጀስት ማድረጋው ሁሉ አንተ በጣም ዩቲዩብን አይቻለሁ በጣም እያደገ ያለ ነገር ነውና ሰብስክራይብ አድርጉለት። ብልህ ስለሆኑ በትክክለኛው ጊዜ ትክክለኛው ምርጫ መርጠዋል። እርሶም ከጊዜው ጋር ይራመዱ። ሳዳም ኦንላይን ጄኔራል ኮንትራክተር በኢትዮጵያ የመጀመሪያው የኦንላይን ኮንስትራክሽን በየትኛውም ያለማችን ክፍል በስደት አሊያም በስራ ላይ ሆናችሁ በሀገር ቤት የመኖሪያ አሊያም የድርጅት ቤቶችን በብሎኬት ወይም የእንጨት ቤቶችንና የቆዩ ቤቶችን በዘመናዊ መልኩ ሪዲዛይን አድርጋችሁ ማሰራት እየፈለጋችሁ በዘርፉ ልምድ ያለው አሰሪ እንዲሁም በጊዜና ወቅት ችግር ምክንያት አላስፈላጊ ገንዘብ ኪሳራ እንዲሁም ብዙዎች የሚያጋጥማቸው በቤተሰብ የሚፈጠር የገንዘብ ክህደት ያስጨነቃችሁ ወደ ሳዳም ኦንላይን ኮንስትራክሽን ጎራ በሉ። ሳዳም ኦንላይን ኮንስትራክሽን ህጋዊ ሰውነትን ተላብሰን የሚሰራላችሁን ቤቶች በሲሲቲቪ ካሜራ ወይም በኦፍላይን የየቀኑ ስራችሁን በመመልከት ዘመኑ ያፈራቸውን ቴክኖሎጂዎች በመጠቀም በዘርፉ የረጅም ዓመት ልምድ ያላቸውን ባለሙያዎች እያሰራን እስከ አረቢያን ጅብሰም ድረስ ከገጠር እስከ ከተማ ቀን ከሌት በመስራት በአጭር ጊዜ በማጠናቀቅ ቁልፍ በማስረከብ ላይ እንገኛለን። ሳዳም ኦንላይን ኮንስትራክሽን ቤቶን ስንሰራ እንደራሳችን ቤት አድርገን በጥራትና በታማኝነት መስራታችን በብዙዎች ተመራጭ አድርጎናል። አገልግሎታችንን ለምትፈልጉ በ0925 96 06 40 ላይ ይደውሉ። ዋና አድራሻ ለቡ ኦሳክ ቢዝነስ ሴንተር 3ኛ ፎቅ ላይ ያገኙናል። በተጨማሪም ሳዳም ቲዩብን ይጎብኙ። ሳዳም ኦንላይን ጄኔራል ኮንትራክተር በኢትዮጵያ የመጀመሪያው ኦንላይን ኮንስትራክሽን የብዙዎች ወኪል ሳዳም ተመልካቾች እንግዲህ ጥሩ የሆነ ቆይታ ከኢንጂነር ሃይደር ጋር እንግዲህ ዳረጋችሁ ተስፋ እናደርጋለን። ያው ምስጋና ይገባል ማለት በቀጣይ ደግሞ የምትፈልጉት አይነት መረጃ ስለዚህ ኮንስትራክሽን ተመለከተ ኮሜንት ላይ ጻፉልን። በዛ እየመጣን ደግሞ አይወሱ ለማገዝ ያዘጋጁ እንደዚህ ያስባሉ ኢንሻአላህ ካለ የዚህ ማስቀመጥ ይቻላል። የትኛውን ኮሜንት ለማስቀመጥ ይቻላል። የትኛውን ቪዲዮ ሰርተን በመረጃ አብራርተን እናቀርብላችሁ ማለት ነው። በጣም ጥሩ እንግዲህ በጣም እናመሰግናለን ኢንጂነር ሃይደርን። በቀጣይ እንዲሰራላችሁ የምትፈልጉት ያው ነገራችኋል በዞን ከተሞችና በፌደራል ከተሞች እንዲሁም ደግሞ በአንዳንድ የወረዳ ከተሞች ላይ አገልግሎታችንን እየሰጠን የምንገኘው ሳዳም ኦንላይን ኮንስትራክሽን ስክሪን ላይ ባለው ስልክ በመደወል አገልግሎቱን ማግኘት ትችላላችሁ። እንግዲህ ከአዲስ ቤት እስከ የድሮ ቤቶች ሪዲዛይን አድርገን አዲስ አስመስለን እስከ መስራት ጀምረን ማለት ነው። ብዙ ቤቶችን እየሰራን የምንገኘው አረጋን ጅብሰም ፊኒሺንግ ስራዎችን የምትፈልጉ ከሴራሚክ ጀምሮ አንዳንድ አፓርትመንቶች አሁን እንደምታዙ ያላችሁ ሴራሚክ የበር ስራዎች፣ የኪችን ካቢኔት ስራዎችና የቀለም ስራዎችን የምታዙ ያላችሁ ከነዛ ጀምረን ሙሉ ለሙሉ ያው እየሰራን የምንገኘው ዋና አድራሻችን እንግዲህ ለቡ አባደር እንግዲህ ኦሳክ ቢዝነስ ሴንተር ላይ 3ኛ ፎቅ ላይ ብሎ ቁጥር 301 መታችሁ በአካል ማግኘት እንዳያገኝ ትችላላችሁ። ከዛ በተረፈ ላሉት መረጃዎች ደግሞ በቅንነት አድቫይስ እናደርጋቸዋለን። አገልግሎታችንን የሚፈልጉ ካሉ የምክር ማግኘት ለስራ ብቻ አይደለም የምክር አገልግሎት እንሰጣለን። ስክሪን ላይ ባለ ስልክ ያው ኮንታክት ማድረግ ትችላላችሁ። ውድ ጊዜያችሁን አክብራችሁ እኛ ጋር ስለነበራችሁ ከልብ እናከብራችኋለን፣ እንወዳችኋለን። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ እያለሁ ሰላም አለይኩም ወራህመቱላሂ ወበረካቱ።